ሰላም እንዴት ናችሁ የቻናሌ ቤተሰቦች ዛሬ ይዤላችሁ የመጣሁት እስከ ዛሬ ያየናቸውን ወይንም ድሮ ያደረግናቸውን ድሮይንጎች እንዴት አድርገን በአውቶካድ ዳይሜንሽን መስጠት እንደምንችል እናያለን አብራችሁን ቆዩ አዲስ ላይ ተቀላቀላችሁ የቻናሌ ቤተሰቦች ሰብስክራይብ ማድረግ እንዳትረሱ ወደ ቱቶሪያሉ እንሂድ ዛሬ ቅድም እንደነገርኳችሁ ምናየው እንግዲህ ዳይሜንሽን እንዴት መስጠት እንደምንችል ነው ዳይሜንሽን የምንሰጠው ድሮይንግ አንድ ቀለል ያለ ሬክታንግል እንስራ ብለን ቀለል ያለ አንድ ሬክታንግል እንዴት አድርገን ዳይሜንሽን መስጠት እንደምንችል እናያለን ሬክታንግሉን ሰራ ነው ስለዚህ አሁን እየሰራነው ድሮይንግ ሞዴል ላይ ነው እንደዚህ እንደምታዩት እዚህ ጋር ሞዴል አለ እዚህ ጋር ሌአውት የሚል አለ ሌአውት 1 ሌአውት 2 ኒው ሌላ ስንፈልግ ደግሞ ሌአውት 3 ያለን መስጠት እንችላለን አሁን የሰራነው ኦብጀክት ወይንም ድሮይንግ የሰራነው ሞዴል ላይ ነው የሰራነው ሞዴል ላይ ሰርተን ዳይሜንሽን የምንሰጠው ደግሞ ሌአውት ላይ ነው እንደምታዩት እዚህ ላይ ማለት ነው እዚህ ነጭ ጥቁሩ ላይ ኦብጀክቱን ነው መሳል የምንችለው ወይንም እዚህ ላይ ዳይሜንሽን ከሰጠን ከኦብጀክቱ ጋር አንድ አይነት ይሆንብናል ስለዚህ ጎላ ብሎ እንዲታይ ዳይሜንሽኑ ወይንም ኦብጀክቱና ዳይሜንሽኑ ተለያይቶ እንዲታይ ድሮይንግ መስሎ ዳይሜንሽኑ ዳይሜንሽን መስሎ እንዲታይልን ሞዴል ላይ ኦብጀክቱን ነው የምንሰራው ሌአውቱ ላይ ደግሞ ኦብጀክቱን ዳይሜንሽን መስጠት ነው ማለት ነው ወይንም ድሮ ያደረግናቸውን ድሮይንጎች ነው በራሳችን ሌአውት አድርገን የራሱ የአውቶካድ ሌአውት አለው እንደምን ኢንሰርት ብለን እዚህ ጋር ሌአውት ብለን ኒው ሌአውት ወይንም ደግሞ ሌአውት ቴምፕሌቱን ተጠቅመን መስራት እንችላለን በራሳችንም ደግሞ ሌአውቱ ላይ ገብተን አስተካክለን ወይንም ሴቲንጎቹን ሴት አድርገን በሁለቱ መንገድ እናያለን ማለት ነው ስለዚህ ፔጅ ሴትአፕ ማናጀር ውስጥ ገብተን ሞዲፋይ እንለዋለን ይሄ ማለት ምንድነው ሴቲንጎቹ ሚሊሜትር በኢንች በምናምን ወይንም ደግሞ የወረቀቱን ሳይዝ ሴት የምናደርግባቸው ናቸው እነዚህ ሴቲንጎች አንዴ ደግሞ አለው አመጣጤን ማለት ነው እዚህ ላይ ራይት ክሊክ አደርጋለሁ ፔጅ ሴትአፕ ማናጀር ውስጥ ገባና ሞዲፋይ ለዋለሁ ስለዚህ አሁን የወረቀቱ ሳይዝ ዲፋይን እናደርጋለን የምንጠቀመው A4 ከሆነ ISO A4 ነው ወይ A3 ከሆነ ተዘርዝሯል ላይ A2 ካለ እንደዛው ስለዚህ አሁን ቀለል ያለች ድሮይንግ ስለሰራን A4 ላይ ወረቀቱን ዲፋይን እናደርግለታለን እዚህ ጋር ካስተም ይላል ያ ማለት ምንድነው የስኬሉ ነው ስኬሉን ዲፋይን እናደርግለታለን 1 to 1 1 to 4 1 to 1 እኛ የምንሰራው እንትን 1 to 1 ስለሆነ 1 to 1 ነው የምናደርገው እዚህ ጋር እንደምታዩት በሚሊሜትር በኢንች ይላል እኛ የተጠቀምነው በሚሊሜትር ስለሆነ በሚሊሜትር ነው የምናደርገው እዚህ ጋር የድሮይንጉ ወይንም የወረቀቱ እንትን አቅጣጫ ወይንም ድሮይንግ ኦሪየንቴሽን የምንለው ፖርትሬት እና ላንድስኬፕ አለ እኛ የምንጠቀመው በላንድስኬፕ ነው ፖርትሬትም ከፈለግን እንደዚህ እንደምታዩት ኤ ወደ ኤ አንዴ ተሰራለች ስለዚህ በላንድስኬፕ እናርገውና እንየው ስለዚህ ክሎዝን ብለው እንደምታዩት ሌአውቱ ላይ ስኬሉን ስላላሰ 1 to 1 ስላደረግነው በጣም እንትን ብሎ ነው ያለው ይሄ የፍሬሙ ነው ፍሬሙን እንደዚህ አድርገን እናወጣዋለን ስኬፕ እንለዋለን ስለዚህ የኛ ድሮይንግ እቺ ናት እንዴት አድርገን ነው ዙም የምናደርገው ውስጡ ላይ ሄደን ደብል ክሊክ እናደርግበታለን እንደምታዩት ጠቁሯል ፍሬሙ ስለዚህ ምን ማድረግ እንችላለን ማለት ነው ድሮይንጉን ዙም ማድረግ እንችላለን በፈለግንበት አቅጣጫ እንደምታዩት እንደፈለኩኝ ወረቀቱን ፊክስ አድርጌ ድሮይንጉን ብቻ መንቀሳቀስ ቻልኩኝ ማለት ነው እንደምታዩት ወይንም ማሳንሽ ማስቀመጥ ይችላል እንደዚህ ከፈለኩኝ እንደዚህ ጎላ ብሎም እንዲታይ እንደዚህ ማድረግ ይችላልው ማለት ስኬሉ አይነካም ስለዚህ ውጭ ላይ ሄጄ ደብል ክሊክ ሳደርገው አሁን ሁለቱም ፊክስድ ሆነዋል ድሮይንጉም ኦብጀክቱ ማለት ነው
ስለዚህ አሁን ዳይሜንሽን መስጠት እችላለሁ ማለት ነው በሌላ አኳን ደግሞ ኢንሰርት ውስጥ ገብቼ የራሱን የአውቶካድ ቴምፕሌት ለመጠቀም ማለት ነው ሌአውት ፍሮም ቴምፕሌት እለዋለሁ የድሮይንግ ወይ የዳይሜንሽን መስጫ ስንፈልግ ማለት ነው ሌአውት ለምሳሌ እኛ የምንጠቀመው አይሶ A4 ስለሆነ አይሶ ኦፕን እለዋለሁ ኦኬ እንደምታዩት አይሶ A4 ታይትል ብሎክ ስለዚህ ስታንዳርዱን የጠበቀ የድሮይንግ መስጫ ቴምፕሌት አገኘን ማለት ነው እንደምታዩት ድሮይንጎች ናት ስለዚህ ድሮይንጓን አሁንም ዙም ለማድረግ ውስጥ እጄ ደብል ክሊክ አደርጋለሁ ያ ማለት ፊክስድ አድርጌ ወረቀቱን ድሮይንግን ብቻ ለማንቀሳቀስ እንዲመቸኝ ማለት ነው ወደ ራይት ክሊክ ወይንም ደብል ክሊክ ማድረገው እንደምታዩት እንደዚህ ቢሆን አሪፍ ነው ስለዚህ ውጭ ላይ እጄ ደብል ክሊክ አድርግበታለሁ አሁን አሪፍ ሆኗል ስለዚህ ምን እናደርጋለን ሁሌም ድሮይንጎቻችንን ወይንም እዛ ሞዴል ላይ ሰራነው ድሮይንግ ለማምጣት ፖርትሬት ሌአውት ላይ ገብተን ካስተካከለን በኋላ ውስጥ ሄደን ደብል ክሊክ ስናደርግ የፈለግነውን ድሮይንጎች ወይንም ሞዴል ላይ ሰራናቸውን ድሮይንጎች ለማምጣት እንደዚህ ስናደርግ በፈለግነው አቅጣጫ ይመጣልናል ስለዚህ ደብል ክሊክ ማድረጉን እንዳትረሱ አሁን በፈለግነው እንትን መጥቶልናል ስለዚህ ውጭ ላይ እጄ ደብል ክሊክ አረግበታለሁ ስለዚህ አሁን ዳይሜንሽን እንዴት ነው የምንሰጠው የሚለውን እናያለን ማለት ነው ይሄንንም መጠቀም እንችላለን ሌአውት የቀደመ ያስተካከልነውንም ይሄንንም መጠቀም እንችላለን ግን አይሶ A4 ታይትል ብሎክ ወይንም ከአውቶካዱ የወሰድነው ታይትል ብሎክ ወይንም ሌአውት መጠቀም እንችላለን ስለዚህ ዳይሜንሽን መስጠት እንዴት እንደምንችል ደግሞ እንይ እዚህ ጋር ሊኒየር አላይን የሰርክል የምን ሁሉም ድሮይንግ ዳይሜንሽን መስጫዎች አሉን ስለዚህ አሁን ሊኒየር ነው የምንጠቀመው ሬክታንግል ስለሆነ ስትሬት ስለሆነ ማለት ነው አሁን እንደምታዩት ዳይሜንሽኑ ከኦብጀክቱ አይለይም ስለዚህ ምንድነው ወይ ማለት ደግሞ አይታወቅም ወይንም ደግሞ አይታይም በደንብ የሰጠነው ዳይሜንሽን ስለዚህ ምን እናደርጋለን ዳይሜንሽን ውስጥ ሄደን ዳይሜንሽን ስታይል ላይ ገብተን ሞዲፋይ ያ ማለት ምንድነው የፈለግነውን ዳይሜንሽን ወይ እንዲታይልን ሴቲንግ ውስጥ ገብተን እናስተካክላለን ማለት ነው በመጀመሪያ የአሮ ሳይዙን እናሳድገው እንደ ስታንዳርድ 3 ነው የምንጠቀመው ብዙ ጊዜ 3 በጣም አሪፍ ነው የሆነ ስለሆነ ማለት ነው እዚህ ጋር አባፍ ዳይሜንሽን ቴክስት እና እንደምታዩት ፕሪሲዲንግ ዳይሜንሽን ስታይል የሚላለ ኖርማሊ ይሄ ለአሁን ለምን ፈልገው ስለማያስፈልገን ለቀጣይ እናየዋለን ቴክስት ላይ ሄደን ቴክስቱንም 3 እናደርጋለን እዚህ ጋር ቨርቲካል ነው ቴክስቱ ሴንተር ነው ይለናል አባቭ አውትሳይድ ሴንተርኛ አባቭ ነው የምንጠቀመው ያ ማለት ከዳይሜንሽኑ በላይ እንዲቀመጥልን ነው እዚህ ጋር ደግሞ አላይመንቱ የመስመሩ እንትን እንደዚህ እንዲቀመጥልን ነው የምንፈልገው ሌላ የቀረን ደግሞ ፕሪሲሽኑ ወይንም በፖይንት እንዳያስቀምጥልን 1.18 ከሆነ 18 9 ከሆነ 9 በአንድ ዲጂት ብቻ እንዲተቀመጥ ነው የምንፈልገው ስለዚህ ጨረስን ማለት ነው እነዚህ ነገሮች ቤዚክ የሆኑ ነገሮችን ብቻ አስተካክለን ዳይሜንሽን መስጠት እንችላለን ሴት ከረንት ማለት እንዳትረሱ ልክ ስትወጡ ያ ማለት አሁን ያስተካክልነውን ተጠቀም እንደማለት ነው ሴት ከረንት ይያለው ክሎዝ ስለዋለው ማለት ነው እንደምታዩት ዳይሜንሽኔ ጎላ ብሎ ታይቶልኛል ማለት ነው እንደምታዩት አሮም ጎላ ብሎ ታይቷል ስለዚህ አሪፍ ነው ያስተካክልነው ሴቲንጎች ወይንም 3 የሰጣናቸው የአሮ ሳይዝ እና ቴክስት ሄይቱ 3 ነው የሰጣነው እናንተ 4ም 5ም አድርጋችሁ መስጠት ትችላላችሁ ግን 3 በጣም በቂ ነው አሁን ላለንበት እንደምታዩት የቴክስቱ ወይንም ደግሞ 31 የምትለዋ ቴክስት እንትኗ
ለማስተካከል ወይንም እዚህ ላይ ገብተን ቴክስት ስታይል አለ እዛ ውስጥ ገብተን ታይምስ ኒው ሮማን ታይፑን ብንቀይረው አሪፍ ነው ምክንያቱም በጣም እንዲታይልን ሶሪ ታይምስ አይንም ቆይም ፈልገው ታይምስ ኒው ሮማን ብለን አፕላይ እንለዋለን እንዘጋዋለን ስለዚህ እንደምታዩት በታይምስ ኒው ሮማን ጎላ ብሎም ወይንም በስታንዳርዱ መጠቀም እንችላለን ስለዚህ አሁን ከዚህ በኋላ መስጠት የምንፈልጋቸውን ኤሪያዎች እንደዚህ አድርገን መስጠት እንችላለን አሁን ኦብጀክቱ ይሄ ነው ዳይሜንሽኑ ይሄ ነው ስለዚህ ዳይሜንሽኑ ሞር ደግሞ ከኦብጀክቱ ተመሳስሎ ጥቁር ሆኖ እንዳይታይብን ምን እናደርጋለን ዳይሜንሽኑን ሴሌክት እናደርግና እዚህ ውስጥ ገብተን አብዛኛው የምንጠቀመው 0.05 በጣም አሪፍ እንትን ነው ያ ማለት ቲክነሱ በጣም ለመቀነስ ደብዘዝ ብሎ ዳይሜንሽኑ እንዲታየን ነው ማድረግ የምንችልበት ላየር ነው ይሄ ያ ማለት ምንድነው ኦብጀክቱ ባይ ላየር ስለሆነ ወይንም ላይን ስለሆነ የላይኑን ቲክነስ ቀነስ እናደርጋለን ማለት ነው 0.05 ይሄንንም እንደዛው 0.05 ሚሊ